እኛም ወደ ደብረ ታቦር መርቆሬዎስን ለማክበር እየሄድን ያለ ነው። በጣም ደስ የሚል ነው። ተራራው ስር ያሉ ታቦቶች አሉ። በጣም ደስ የሚል ቪው ነው እያየን ያለ ነው። እንግዲህ እኛ ያየነው እናንተ እንድታዩት ነው። ደብረ ታቦር እንገናኝ እየሄድን ያለ ነው ማለት ነው። መልካም መርቆሬዎስ በዓል ይሁንልን። በጣም እንወዳቸዋለን። ባህሪ ደገፋው የሁላችን ሰላም ነው። እንግዲህ እንኳን አደረሰን። ዛሬ የመጨረሻው የጥምቀት መከበሪያ ቀን ነው። መርቆሬዎስ የመጨረሻው የጥምቀት በዓል ነው። አምራ እንገኛለን። ወደ ደብረ ታቦር እየገሰገስን ነው። ደብረ ታቦር እንግዲህ አልቆ ይታና ጊዜ ሆኖን አድማጭ ተመልካቾቻችን እንገልጻለን። መልካም የጥምቀት በዓል እንኳን አደረሳችሁ። ሽርምትን ነው ደብረ ታቦር ነው። ደብረ ታቦር አንደኛ አንደኛ ፎቶ ያዛችሁ። ባለሙባይል በእናትሽ አባት ባለሙባይል ይጠሩ ማርያም
ህዝቡ ምንም እያስቀረጻችሁን አይደለም። ዜስታችሁ Thank you.